مع توا مساء، مع توا سلسة، مع توا سبا، አራን ባንኩ ሰው ይያረባኩ እንዴ ያደሩ እየቀበጡ ነው እንዴ የሚያዱ አራው ገባትን ቀጥሶ እንዳርፉ አቤት አቤት ወሻ ካለ ተበቀረ አይታይዋታሉ እ እንደው ገቢው ጫ ካለ አይታይሽ በ በቃ የጋራ ንብረትሽ ላይ ፎከስ አረግሽ አነጣጠርሽ እንደመነመነም ገብቶሻል ለማንኛውም አታስቢ ሸባሽ ጃግናው ሸባሽ ወንዶ አንበሳ ከንዱ ነው መባል እ ተሸክመሽ ልሰራ ይችላል አው አይ አንዱ አረሷ ሰው ይገኝ እንዴ ቢሞት እኮ ምላስ ወጥ እንደባንዲራንም ተለበደው መቼም ምላስ ወጥ አትረታ አንዴ እስቲ መልካቱ ጆት እንደ ተራበ ውሻ እየተንቀጠቀጠ አይ ሸበሽ አረ እንዴ ተወኝ እስቲ እይ አንተ ሰትዩ ከነ ኮማንድ ወንደ ነበርኩ እየረሳሽ መሰለኝ አይደል ባንድ ጫማ ጠፊ አስተርጎረም ሳመጠል ኮማንዶ ነበርኩኝ ነይ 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 ሞት ይሻለኛል ነይ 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 ቁጭ በይ ነይ ቁጭ በይ ነይ የናሱ እንዴት ነሽ አሁን ኮማንዶ ነኝ አላልም እንዴ ያረ እንደው ጉድ ቆረ እናንተ መጀመሪያ ጆሮሽን ቆርቆሪ ነኝ አላልኩ ነበርኩ ነው ያልኩ አቤት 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 እኔ ቋጥም ማታ ማንችን ምሽከበበት አቀም የለኝ ታደሽ አረ እንደነሳለ ድሮም ነግሮታለ አይሽ በሽ ወይኔ ወንድ መሳው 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 ወንዱ ጀግና አይ ጀግና አይ ቋማንዶ ሰላም ናችሁ ሰላም ታቾን ከዲገኔ መጣው አ ለማንኛውም ይሄ ተከበረ ያባወራ ቤት እሺ አረናንተ ግን ያለና ብዬ እ እነን ነይ ቁጭ በይ ነይ ልኝ ነይ ነይ ስትይ ነይ ነይ እስቲ አረፍ እስቲ አረፍ አረፍ ምን ነው እናትዬ አመመሽ እንዴ አዎ ትንሽ አመመኝ አዎ እንደው በመጀመሪያ ግን እናትዬ ምንድነው ያው ብዙ ጊዜ ሰማለሁ ሐኪሞች መድኃኒት ተሳስተው ሰጡ ሐኪሞች ተሳሳቱ ሲባል ሰማለሁ በእውነት የምታሳስቱት ግን እናንተ ናችሁ እንዴት ነው ምልሽ አሁን እንደዚህ መልበስ አግባብ ነው እንዴት ነው ምልሽ እ አዎ አሁን እንደኔ ደግሞ ሐኪም እንደኔ በቃላት ብቻ ይመረምር እንዴት ነው ምልሽ ሐኪም አስቸጋሪ ነው ወንበር ላይ ቁጭ አድርጎ ይመረምራል ቼክ ያረጋል እንደገና አልጋ ላይ ደግሞ አስተኝቶ አጋድሞ በደንብ ጫገላብጦ ቼክ ያረጋል አሁን በዛ ሰዓት ፍሪክሽን የሚባል ነገር አለ ፍሪክሽን ይፈጠርና ሳይስበው አፕ ሰጠው ብሎ ዳውን ይሰጠሽ አየሽው አሁን ማን ነው ጥፋተኛ ሊባል ነው እስቲ ማን ነው ጥፋተኛ እስቲ አሁን ላንቺ መርፌ ቢያዝልሽ አሁን እንዴት አድርጎ ነው የሚወጋሽ እስቲ እንደው ለራስሽ እንደው ለህሊና እንደው እና ከባድ ነውና እንደው አለባበስ ላይ ባካችሁ እንደው አለባበስ ላይ ባካችሁ እ ምን ይላል እንደው ወንበስ ቀና በለው ብሉልን እያሉ ወንበስ ቀና በለው ጠጡልን እያሉ ደሞ ተመለሰው እኛ ነው ያማሉ ወይላሉና አይ ሀኪም ቢሰዱ እንኳን እንደዚህ ያለብስም ነበር አይ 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 ጥሩ አይደለም እነዚህ እኔም እኮ ሀኪም ነኝ እንዴ ሳሳታለሁ አፈሰጠው የዳውን መሰጠው ያስቸጋሪ ነው ስም አይ ሰጂና ደየ ለጨዋታ ነው ምንሽ እኔ ያመመሽ አይኔ ነው ያመመኝ አይነሽ ነው ምን ያንገበግብሻል አዎ እሺ ጧት ጧት ይቆጠቁጣሻል በጣም ይቆጠቁጣኝ አንዲ ጠቅ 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 ያረብ ይወጋሻል አዎ ታደርግሻል አዎ አረ እስቲ እስቲ ጥቀሽኝ እስቲ እስቲ አዎ እስቲ በዚህኛው ጥቀሽኝ አዎ እስቲ በዚህኛው ድገሚ እስቲ እንዴት እስቲ አንዴ ድገሚ አዎ ወይ እንዲያው መክሰስም እኮ አልበሉም መክሰስ ላምጣልዎት ምንም ችግር የለም እሷን ላስተናግዳት እና አበላለሁ እሺ የሚጠጣ ስሚጠጣ ምን ላምጣልዎ አንድ ላይ ታመጭልኛለሽ አንድ ላይ ታመጭልኛለሽ በይደርሳል ችግር የለም እሄድሽ እናትዬ እንዴ ቢላ ልጅ እንግዲህ ተገጠሽ እሳቸው ቤት ስትቀመጭ እሺ እሳቸው ባለቤቴ ናቸው ወይ ወይ እና እኔ ምን አደረኩኝ ምን አደረኩ ትለኛለች እንዴ ለማማለል አስበሽ ከሆነ አንተ ሳካልሽም አረላሽ
ታይዘሽ እናትዬ እዚህ ለሊትል ኮምፕሌክስ ይባላል እትንሽ ቀናት ቢጤ ነው እዚህ እናትዬ እንዴት ነው ጧት ጧት እንደው ብዙ ጊዜ ምንድነው በተለይ የግራይንሽ ያንገበግብሻል በጣም አግንቻለ ነገር አግንቻለ This is the case of Facebook virus. እሄ የቻት ማብዛት የሚያመጣው ችግር ቻታ በጃለሽ ፌስቡክ? አዎ አበዛለሁ ተጠቀማለሁ። አይደለ? በቀን ምን ያህል ሰዓት ትጠቀሚያለሽ? በቀን 8 ሰዓት? አረ በምን ትጠቀሚያለሽ? ተጠቀመብሽ ነው እንጂ የሚባለው መደበኛ ስራሽ ነው? ጥሩ ይሁንሽ ዋናው ተሳዳቢ ነሽ? ተሳዳቢ ከሆንሽ ስፔሻል ኬዝ ነው የምላስ ቀዶ ጥገና ያስፈልግሻል። አዎ ስፔሻል ኬዝ ነው እሱ። ስለዚህ የምርሽን ተናገሪ ትሳደቢያለሽ አትሳደቢ? ኧረ እኔ አልሳደብም። እውነት መርጌታ በጣም ጨንቆኛል። አሁን ጥሩ መድኃኒት ነው የምፈልገው። ራሴን መግዛት አልቻልኩም። ምግብም በሰዓቱ አልበላም። ጨጓራዬም በሽተኛ ሆኛለሁ። ወይኔ እናትዬ አይዞሽ እናትዬ አይዞሽ። የወደሽ እኮ አይደለም እንዴ? ፌስቡክ እኮ ትንሽ ፊት ካሳየሽው እንዴ ነው እንደ ማግኔት የሚሰበሽው እንዴ? እነቴን ነው ምርሽ ፌስቡክ ላይ ያለ መጋኛ መሰለሽ እንዴ? 3-7 ራሱ እኮ አስለቅቀው። አይዞሽ እናትዬ እሺ ችግር የለው። ምግብ ላይ ስበላ ቻት ነው ማረገው። አንዳንዴም ጭራሽ ሻወር እየወሰድኩኝ ቻት አረጋለሁ። እገላሽን ካጠብሽ ቻት ታረጋለሽ? አዎ። አይዞሽ እናትዬ አይዞሽ ምንም ችግር የለውም። ተሳዳቢ ካልሆንሽ ሱስ ነው ይስተካከላል። ለጨጓራሽም መፍትሄ ያለኝ ምንም ችግር የለውም። እሺ እናትዬ በልኩ አረግልሻለሁ። ስለዚህ ኮኮብሽ ያስፈልገኛል። መቼ ነው የተወለድሽው? ጥር 20 ጥር 20 እሺ ጥር 20 ጥቁር ሰው ነው ቀይ ሰው የምትወጂው? ምንም የሚል ኢትዮጵያዊ ከሆነ በቂ ነው። የታባት የለድን እንደው ስለዚህ ዘረኝነት እውልሽ እናትዬ የራሱ ዘረኝነት ኢትዮጵያዊ ከሆነ በቂ ነው። ዩጋንዳዊ ሰው አይደል? ኬንያዊ ሰው አይደል? አይደለ ወይ ናይጄሪያዊ ሰው አይደል? ሰው ከሆነ በቂ ነው ነው የሚባለው። በቃ ሰው ከሆነ በቂ ነው። ሰውነት ከፍ ይላል እናትዬ። የሰው መሆን ነው ከፍ የሚለው። እውነቴን ነው የምልሽ። ስለዚህ በእሱ አስተካክልልኝ። ይሄ ችግር የለውም። ኮኮብሽን አግኝቼዋለሁ። እንግዲህ አንቺ የጨጓራ መድኃኒት ቴዲ አፍሮን ታገኘዋለሽ? ኧረ ላገኘው። የት አገኘዋለሁ? አታገኙም? አልችልም። እንደሱ ነበር እንግዲህ። እስቲ ሌላ አሁን እስቲ ጥሩ 20 ማን ነው ካንቺ ኮኮብ የሚገጥም? እስቲ ቆይ ጃንዋሪ 20 ኦኬ፣ ማይነስ 3 ኦኬ፣ ጃንዋሪ 6 ኦኬ፣ ክላስ ኦኬ። ዋው መጣልኝ። ሁለተኛው መድኃኒትሽ በስራት ሱራፌል 3 ጊዜ እሽ፣ ወስተ ጊዜ ማስታወሻ እንዳትረሽ። ደና ደርጎ በትንብትን አሄ እንደው በትንብትን የሚለውን ዜማ ቢያዘምልሽ ጨጓራሽ በትን ነው የሚለው። ይሄ በጨጓራ በሽታ የሚባል ነገር በትን ነው የሚለልሽ እናትዬ። ብስራትን እንደምንም ብለሽ ፈልገሽ አገኘው። እሺ እናትዬ አገኘው። አዎ ብስራትን እንደምንም ፈልገሽ አገኘው። ታምዬ እንዲያው ብሎ አልኩልሽ እንዲያፈስዬ፣ ምን ሆነሽ ነው? እንደው አንዷ ሽበሽ ጋር መጣ የለበሰችው ልብስ አቤት እንደው እዚህ የደረሰች እናቴ። እንዲያ አጭር ቀሚስ ለብሳ? አዎ አጭር ቀሚስ አድርጋ መጣ። እንደው ኧረ እንደው ምን አጭርና እንደው ራቁቷን መጣች እንጂ እናቴ። ምንሽ ሰው ነው? እሷን ማጉርሻል? አይ ምን ነው እሷ ደግሞ? ይሄ እኮ ሴት የሰራው ምግብ ነው።
መኳኳል የተሰራ መስለው እንዴ ነው መኳኳል እኮ አይደለም ሴት ሴት የሰራው ነው ያዝ ሄይ ነው እሺ እሺ ዝም ብለሽ ነው እንደው ቄም ያሽባት እኮ ዝምንም አላጠፋችም በይ በይ አጉርሻ አሽ ይቅር ያሽና አጉርሻ ይቅር በይኝና አጉርሻ ይቅር በይኝና አጉርሻ ይቅር በይኝና እሱ ነው እንጂ አመሰግናለሁ አ እንጀም ጉረሽ እንጀም ማናችሁኝ እኮ አይ አንዶ ለራሴ ምንም ለራሴ ጉረሽ እዛው መዳ የሱሷን እዛ ልስጥሽ ለጨጓራሽ በስርዓትም ትፈልጊዋለሽ ለእንትኑ ለሱሱ ቅቤ ልስጥሽ ሰብሰብ ብለን እንብላ እናገኘለኝ